ሰላም ጤና ስጥልኝ ተመልካቾቻችን ሰለሞን ሙልጌታ ካሳነኝ ነኝ ሳምንታዊ ቴክቶክ ሶሎሞን በኢቢስ ተጀምረዋል ለዛሬና ለሚቀጥለው ሳምንት በሁለት ክፍል አድርጌ የማቀርብላችሁ እጅግ በጣም የሰው ልጅ አንገብጋቢ የሚባለው ነገር ምግብ ነው ስለዚህ ደ ፊውቸር ኦፍ ፉድ ወይም ደግሞ የወደፊቱ የምግብ አጠቃላይ ግሎባሊ ነው የምናወራው የምግብ እጣ ፈንታና የሰው ልጆች እድገት ጋር በተያያዘ ይህንን ፕሮግራም ወደ እናንተ አመጣለሁኝ መልካም ቆይታ አለማችን በፊት ከነበረችው ከዛ በኋላ ዛሬ ላይ ከዛ በኋላ ወደፊት በተለይ ከፖፕሌሽን ግሮት ወይ ደግሞ ከህዝብ ቁጥር ጭመራ አንጻር የተለያየ መልክ እጅግ በጣም የተለያየ መልክ ያላት አለም ነች የህዝብ ቁጥር ሲጨምር ደግሞ ከእሱ ጋር አብረው የሚመጡ ተያያዥ ነገሮች በጎም ክፉም የሆኑ ነገሮች ተያይዞ ይመጣሉ ከነዛ ውስጥ እጅግ በጣም ከህዝብ ቁጥር መጨመር ጋር አብሮ ተያይዞ የሚነሳው የምግብ ዋስትና ጉዳይ ነው ሰው ቁጥሩ ሲጨምር የሚበላው ይጨምራል የሚበላው ሲጨምር ደግሞ የሚታረስበት ቦታ ውሃ የመሳሰሉ ነገሮች አብሮ ተያያዙ ይመጡ ናቸው ስለዚህ ትልቁ በዓለም ላይ ቢግስት ክራይሲስ የሚባለው ለፖለቲከኞችም ለህዝብም ለሀገራትም ለመንግስታትም ትልቁ ጥያቄ የፖፕሌሽን የፉድ ሴፍቲ ደግሞ የህዝብ የምግብ ዋስትና ነው በ2050 እንደ ፈረንጆቹ አቆጣጠር የዓለማችን የህዝብ ቁጥር 97 ቢሊዮን ይደርሳል ተብሎ ይጠበቃል ይሄ በጣም በጣም ትልቅ የሆነ ግሮት ነው ከዚህ ጋር አብሮ ተያይዞ የሚመጣው ቻሌንጅ ሌሎችም በርካታ ነገሮች አሉ የኔ ርዕስ የምግብ ጉዳይ ስለሆነ የምግብ ጉዳይ አብሮ በጣም ከፍተኛ የሆነ አብዮት የሚፈልግ ነገር እንደሆነ ይነገራል ዛሬ ላይ ዛሬ ላይ ገና ዛሬ ሀያ ሀምሳ ላይ ህዝቡ ሲጨምር የሚኖረው ሌላ ሪያሊቲ ነው ግን ዛሬ ላይ ራሱ ባለን የህዝብ ቁጥር 690 ሚሊዮን ህዝብ በአለማችን ዙሪያ በረሃብ በቸነፈር የሚቸገር ህዝብ እንዳለ ይጠቀሳል ከዚህ በተጨማሪ ደግሞ በቢሊዮን የሚቆጠሩ ህዝቦች ያገኙትን ምግብ አንሀልዲ ወይ ያልሆነ ምግብ ለመኖር ሲባል ያን የሚጠቀሙበት ያ ደግሞ ተያያዥ በሽታዎች የጤንነት እክልን የሚያመጣበት ሁኔታ አለ ማለት ነው ይህ በእንዲህ እንዳለ ደግሞ የህዝባችንን የዓለማችን ላለሆን ሰባ ነጥብ ምናምን ቢሊዮን ህዝብ የሚመግበው ደግሞ ዋናው ዘርፍ እጅግ በጣም ዋና ዘርፍ የእርሻው ዘርፍ በአሁን ሰዓት 7 የዓለማችንን ፍሬሽ ዋተር ንጹህ የሆነ ውሃ የሚወስደው የእርሻ ዘርፉ ነው እንዲያድጉ ለማድረግ ማጠጣት የመሳሰለው 7 ከዓለማችን ያለውን ፍሬሽ ር ይወስዳል ስለዚህ እጅግ በጣም እጅግ በጣም ሰፊ የሆነ ነገር ነው ጥልቅ የሆነ ነገር ነው ከዚህም በተጨማሪ በእርሻ የተነሳ ደግሞ አንድ ሶስተኛው የዓለማችን ግሪን የካርን ኤሚሽን የምንለው ነገር የሚፈጠረው ከእርሻ ስርዓት የተነሳ ነው ማለት ነው ስለዚህ ይሄንን ስና የምናስበው ነገር ምንድን ነው አሁን ላይ ያለው የምግብ ሂደታችን የማምረት የፕሮሴስ የማድረግ የመመገብ ሂደታችን ሰስቴነብል ደግሞ ዘላቂ ላቂ አይደለም የህዝብን ቁጥር በጨመረ ቁጥር የዓለማችን ሁኔታ ግሎባላይዜሽኑ በተቀየረ ቁጥር አሁን the way we do things ከእርሻ አንጻር የሚያዋጣው የቀጣይ አይደለም የሚል እይታ በብዙዎች እየተሰነዘረ የሚገኝ ማለ በዚህ ውስጥ ትልቁ ሚና ሊጫወት የሚችለው ኢኖቬሽንና ቴክኖሎጂ ነው እርሻ በራሱ በጣም በሚገርም አይነት ኢቮሉሽን ውስጥ አልፏል ባለፉት መቶ ዓመታትና እና ሁለት መቶ አመታት ውስጥ ትራክተር ሳይኖር የነበረውን የእርሻ ስርዓት አስቡት የማዳበሪያ አይነት ነገር ሳይኖር አስቡት ይህን ሁሉ ህዝብ ለመመገብ ቶሎ ቶሎ እንዲበቅል ለማድረግ የማዳበሪያ ስርዓት ሳይኖር የነበረበትን እና ሌሎችም በርካታ ነገሮች ኢኖቬሽን ያመጣቸው ነገሮች የእርሻ ነገር በጣም ማቀላጠፍ የቻለበትን ነገር ማሰብ እንችላል ሌላው እንኳን ቢቀር ትራክተርን እንኳን ብናስብ ወይ ደግሞ የሆነን የእርሻ ስርዓትን ብናስብ ማለት ነው ስለዚህ በዛሬና በሚቀጥለው ሳምንት የማቀርብላችሁ ከዚህ አሁን ከምናውቀው አይነት የምግብ ስርዓታችን ባለፈ ወደፊት ይህንን እጅግ በጣም ከፍተኛ ኒድ የሚጠይቅን የምግብ ግብአት ለዓለም ህዝብ ማቅረብ የሚቻለው እንዴት ነው ለየት ያለ አሰራር ያስፈልጋል የሚል እይታ ስላለ አራት ነገሮችን ከእናንተ ጋር እጨዋወታለሁ የመጀመሪያው እንግዲህ ላቦራቶሪ ውስጥ ስላደገ ስጋ ወይ እያደገ ስላለ ስጋ የአዲስ ቴክኖሎጂ ነው አዲስ ሳይንስ ነው ገና ያልተለመደ ነው ግን በጣም በሰፊው እንቅስቃሴ ላይ እየተከናወነ ይገኛል ግሎባሊ ስለሱ እንጨዋወታለን ሌላው ደግሞ ሽቅብ እርሻ ወይ ደግሞ ቨርቲካል ፋርሚንግ የሚባላለ ከተማ ውስጥ እየተሆነ ልክ እንደ ፎቅ ወደ ላይ የወጣ ላይ በጣም ሰፊ ላንድ ሳያስፈልግ ብዙ ውሃ ሳያስፈልግ ሽቅብ እርሻ ስለሱ እንጨዋወታለን በሶስተኛ ደረጃ ደግሞ ፐርሶናላይድ ኒትሪሽን ወይ ደግሞ በሰውየው ልኬት በሴትዮዋ ልኬት የጂን ፎርሜሽኑ የዲኤንኤ ፎርሜሽኑ ታይቶ ምንድነው አለርጂ ያላት ምንድ ማይስማማት የትኛው ለደም አይነቷ ለጤንነቷ ተብሎ የተመጠነ ልክ አንድ ሱፍ ቤት ሄዶ አንድ ወንድ በልኩ ሱፍ እንደሚያሰፋው እንደማለት ነው ፐርሶናላይዝ የሆነ በልኩ የሚዘጋጅ የኒትሪሽን ስርዓት እሱ የወደፊቱ የምግብ ስርዓት እንደሆነ ይጠበቃል በአራተኛነት የምንነጋገረው ደግሞ የፉድ ዌስት ሪዳክሽን ነው በጣም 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 ይህን ሁሉ ነገር እያልኳችሁ 690 ሚሊዮን ህዝብ ይራባል እያልኳችሁ ዛሬ ላይ የሚባክነው የምግብ መጠን እጅግ በጣም ጆሮ ጭው የሚያደረግ ነው በሱፐርማርኬቶች በሬስቶራንቶች በግለሰቦች በመሳሰሉት በሆቴሎች ስለዚህ ያንን መቀነስ ቢቻል ያንን ኦፕቲማይዝ ማድረግ ቢቻል ትልቅ የሆነ የወደፊት የምግብ ስርዓት ውስጥ መስ የተስተካከለ መግባት ይቻላል ተብሎ ይታሰባል እነዚህ እንግዲህ አብረን እንቃኛለን የመጀመሪያው በላቦራቶሪ ውስጥ የሚያድግ የስጋ ስርዓትን ማምጣት ያስፈልጋል የሚል የሳይንስ የቴክኖሎጂስቶች የፖሊሲ ሜከሮች የምግብ ባለሙያዎች እንቅስቃሴ እንግዲህ ከተጀመረ ሰንበት ብሏል በነገራችን ላይ የመጀመሪያው በላቦራቶሪ ውስጥ ባደገ ስጋ የተሰራ በርገር የተበላው በለንደን ከተማ በ2013 በፈረንጆቹ አቆጣጠር ነው በወቅቱ አንዲት ብጣሽ ስጋ የምታወጣ በርገር ስንት ብር ሲወጣ ይመስላቸዋል ያ በርገር በጣም ከፍተኛ የሆነ የሳይንስ ኤክስፕሎሬሽን ና ሙከራ ስለነበረ 325ህ የአሜሪካን ዶላር ነበር ያወጣው ያችን አንዲት በርገር ሊሰራ የሚችል ስጋ በላብራቶ ማሳደግ በጣም ክሬዚ የሆነ እጅግ በጣም ብዙ የማነጋጋሪ የነበረበት ወቅት ነበረ ነገር ግን ሳይንሱ በጣም ተሻሽሎ በጣም ብዙ ኤፊሽንሲውን ና ኦፕቲማይዜሽኑን ተስተካክሎ ዛሬ ላይ ሴም ቲንግ ከ11 ዓመት በፊት የአንዲት በርገር ብጣሽን ትንሽ የግራም ስጋ ለመስራት በላውራት ውስጥ ያወጣ የነበረ 325 ዶላር ዛሬ ላይ ሳይንሱ ተሻሽሎ ኤፊሽንሱ ተሻሽሎ ወደ 11 ዶላር ወርዷል ስቲል ውድ ነው የሆነ በርገር ቤት ሄዳችሁ በርገር የምትበሉት በዛ ዋጋ አለት ይሄኛው ስጋዋን ብቻ ፕሮዲስ ለማድረግ ላቦራቶሪ ውስጥ አንድ የአንድ በርገር ስጋን ፕሮዲስ ለማድረግ ዛሬ ላይ 11 ዶላር ነው የሚፈጀው ስለዚህ ይሄ ነገር ወርዶ ወደ ሳንቲም ቤት እስኪገባ ነው እንግዲህ ሳይንሱ አዶፕሽን ይገባል ወይ በሰፊው ጥቅም ላይ ውላል ተብሎ የሚገመተው ማለት ነው በነገራችን ላይ በአለማችን ላይ ያለው ህዝብ በጣም ስጋ በሊታ ነው ኢትዮጵያ ይታወቃል ታውቃላችሁ በጣም በጣም ስጋ አፍቃሪ በተለይ ጥሬ ስጋ በጣም የሚበላበት ባህል በጣም በጣም ያለበት ሀገር ነው ሀገራችን ነገር ግን ግሎባሊም ስጋ በጣም የሚወደድ እንግዲህ የምግብ ግብአት ነው ግሎባሊ የሰው ልጅ በየአመቱ 356 ሚሊዮን ቶንስ ኦፍ ሚት ይመገባል በየአመቱ በኪሎግራም ልቀይርላችሁ 350 ቢሊየን ቢሊየን ኪሎ ግራም ስጋ ይበላል በየዓመቱ በዚህ ውስጥ እንግዲህ የሚታረደውን ከብት ይህን ሁሉ ነገር አስበ እጅግ ከዛ በኋላ የኤንቫሮንሜንታል ፖሉዥን ኤፌክቱንም ነግራቸዋለሁ ሳይንሱን ወደ አሜሪካ ወደ አውስትራሊያ ባመጣው ይህንን ቁጥር አሜሪካ ና አውስትራሊያ በአለም ላይ በጣም ስጋ በሊታ ከሚባሉ ታፕ ላይ የሚቀመጡ ናቸው አንድ ሰው አንድ ጎል ማሳ ያደገ ሰው በአመት በአቨሬጅ በአውስትራሊያ በአሜሪካን ሀገር 120 ኪሎ ስጋ በየአመቱ ኮንሱም ያደርጋል ተብሎ ይገመታል በጣም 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 ብዙ አማውንት ነው ስለዚህ የስጋ ጉዳይ በጣም ግሎባሊ በጣም ተፈላጊ የሆነ ምግብ እንደሆነ ይታሰባል ፕሮቲን አለው ይጣፍጣል እና ብዙ ሌሎች ባህላዊ የምግብ ባህል የጎለበተበት ሂደት ስለሆነ ነው እኛ የሰው ልጅ የምግብ ስርዓት ሲጀምር በማደም ተጀመረ የሚባለውን እሳቤ እንኳን በስጋ ነው የተጀመረው የሚለውን ማሰብ ይቻላል ማለት ነው ስለዚህ በዚህ ሁሉ ሂደት ውስጥ ሰስቴነብል የሆነ ሶሉሽን የምግብ ፕሮዳክሽን የህዝብ ቁጥር ሲጨምር እንዴት አድርገ ለሁሉ የሚበቃ ምግብ በቤተሰብ ጠረጴዛ ላይ የምናቀርበው የሚለው ነገር በጣም የብዙ ሳይንቲስቶች ፖሊሲ ሜከሮች የምግብ ባለሙያዎች ራስ ምታት ስለሆነ ነው እንግዲህ አንደኛው መፍትሄ ተብሎ የታሰበው ለምን ስጋን ላቦራቶሪ ውስጥ አናሳድግ ይህን የምናደርገው የስጋ ዋጋ ለመቀነስ አንድ ሁለተኛ ሜቴን የሚባለውን የግሪንሃውስ ኢፌክት የክላይሜት ቼንጅ የግሎባል ዋርሚንግ የሚያመጣውን ጋዝ ለመቀነስ በሚል ነው ስለዚህ አሁን የምነግራቸው ነገር ላቦራቶሪ ስጋ እያደገ ነው የሚበላ ስጋ በላብራቶሪ ውስጥ ያድጋል ምላችሁ ሳይንስ ፊክሽን አይደለም እየሆነ ያለ ነው ቀደም ሲል እንደተናገርኩት በ2013 በፈረንጆቹ የመጀመሪያው ሙከራ በርገር ተሰርቶበትም ተበልቷል ማለት ነው ይሄ ካልቸርድ ሚት ወይ ደግሞ የካልቸርድ ስጋ ይባላል በላቦራቶሪ ስርዓት ውስጥ የሚያድግ ነው ማለት ነው የባዮቴክኖሎጂንና እና የባዮ የመሳሰሉ ሌሎች ነገሮችን በመጠቀም በዋናነት ከእንስሳ ውስጥ ከከብቱ ውስጥ ከላም ውስጥ ከበሬው ውስጥ ስቴም የተወሰነ የመስሉን ፒስ ወይ ደግሞ የስቴም ሴሉን በመውሰድ እሱን ማሳደግ እሱን ማጎልበት እሱን ማፋፋት የሚል አይነት እሳቤ ያለው ነው ይህም በማድረግ የእንስሳ መብት ተሟጋቾች የብዙ ከብቶች ህይወት ይድናል የክላይሜት ቼንጅ ደግሞ አክቲቪስቶች በጣም ከፍተኛ የሆነ የግሎባል ዋርሚንግን ሊቀንሳል ብለው ተናግሯል ምን አያያዘው የሚለውን እገልጥላችኋሉ ማለት ነው ስለዚህ ከዚህ አንጻር ከውሃም አንጻር ለከብቶች ለፉርሽካው ለመሳሰለው ነገር የሚሆነውንም የውሃ አጠቃቀምንም በጣም በጣም በከፍተኛ ደረጃ ይቀንሳል ተብሎ ይታሰባል ማለት ነው በነገራችን ላይ ስጋን እንስሳን እየገደልን ከምንበላ ይልቅ ሌላ መንገድ የለም ወይ ዘመናዊነት አልመጣም ወይ የሚል እሳቤ አዲስ የመጣ አሁን በዚህ ዘመን የመጣ ነገር አይደለም ታሪክ እንደሚመሰክረው ታዋቂው የእንግሊዝ መሪ የነበረው ዊንስቶን ቸርችል በ1931 በፈረንጆጁ አቆጣጠር ምንድን ነው ከዶሮ ላይ ቺክን ዊንግ እና ቺክን ብረስት የሚባል ነገር አላል ዋናው ስጋው በብዛት ይ ፈረንጆች የሚበሉት የቺክን አበላ ሁለቱን ነገር ብቻ ለመብላት ለምንድነው ሙሉ ዶሮ ምንገለው እንዴት ነው ሰው የሰው ልጅ ሰልጥኖ ያንን ነገር በተወሰነ መንገድ ራሱን ፕሮዲስ አድርገን መብላት የምንችልበት መንገድ እንዴት የለም እነዚህም በርዶች እስከ መቼ ነው የምንገለው የሚል ሂስ የሰጠበት ሁኔታ በ1931 ወደ ኋላ ሄደን በታሪክ የምናገኘው ነገር ነው ስለዚህ ሀሳቡ ከሳይንቲስቶችም ውጭ በፖለቲሻን ሀሳቡ የነበረ ነው ማለት ነው በዛ ሂደት ውስጥ ግን በርካታ የምግብ ባለሙያዎች ሳይንቲስቶች የባዮቴክኖሎጂ ባለሙያዎች ይህን ነገር የተለያየ ሙከራ ሲያደርጉም ሰንብተዋል ማለት ነው በረዥም ዓመታት ሂደት ውስጥ ከዚህ ጋር በተያያዘ በአሜሪካን ሀገር የእርሻን ስርአት የምግብ አሰራርን ፕሮሰስ የሚደረግ ምግብን የሚቆጣጠር የፖሊሲ ኪንግ ኢንስቲቱሽን አለ ዲፓርትመንት ኦፍ አግሪካልቸር የእርሻ ሚኒስቴር እንደማለት ነው በቅርቡ ከዚሁ ጋር በተያያዘ አዲስ ያወጣው ህግ ወይም ደግሞ ሂደት አለ የላብ ግሮን ሚት በላቦራቶሪ ውስጥ ያደገ ስጋ በተለይ ደግሞ በቺክን የዶሮ ስጋ ለህዝብ ጥቅም እንዲውል አፕሮቭ አድርጓል እነዚህ ነገሮች እስካሁን ድረስ በተለይ ለንደን በ2013 ከዛ በኋላ የተለያዩ ሳይንቲፊክ ሙከራዎች በላቦራቶ ውስጥ ብቻ የተወሰኑ ለሙከራ ብቻ ጥቅም እንጂ ለህዝብ ኮንሳምሽን ለገዢዎች እንዲውል ያልተፈቀደ ሂደት ነበር የነበረው በቅርቡ የአሜሪካው የእርሻ ሚኒስቴር ይህን ማድረጉ ነገሩ በጣም ኮመርሻላይዝ እንዲደረግ ያፋጥነዋል ተብሎ ይጠበቃል ማለት ነው ይሄ ማለት ምን ማለት ነው ቅድም እንዳልኳችሁ በርካታ እንስሳቶች ከመገደል ይቆማሉ ብለው ነው የሚናገሩት በተለየ እንሳ አክቲቪስቶች በሌላ ደግሞ ሁኔታ ከኢንቫይሮንመንታል ፕሮቴክሽን አንጻር ብዙ ጥቅም አለው ወደ ላይ የተወሰነውን ነገር እነግራችኋለሁ ነገር ግን አሁንም ቻሌንጁ ኮንሱመርስ ምግብ ተጠቃሚዎች ምግብ ኮንሱም የሚያደርጉ ደንበኞች በእርግጥ በላቦራቶሪ ውስጥ ያደገን ስጋ ተቀብለው እንደ ኖርማል በተፈጥሮ ያለውን ዶሮ ወይም የከብት ስጋ ከመብላት ጋር እኩል አጣጥመው ተቀብለውት ይበላሉ የሚለው የብዙዎች ጥያቄ ነው በምለው አለም ይሄ ነገር ከምግብ ካልቸር ከዘልማድ ከምግብ ኤቲክስ እና ካለ የማህበረሰብ ግብረ ገብና የአበላል ስርዓት ጋር እንግዲህ ያው ቻሌንጅ ይገጥሟል ተብሎ ይታሰባል ነገር ግን ያው ሳይንሱ እየቀጠር ያለበትን ሁኔታ ለማሳየት ከአየር ጥበቃ ጋር ያለውን የከብት ስጋ መብላትና ለመብላት ምንድን ነው ብላችሁ ተገርማችሁ ሊሆን ይችላል እሱን የተወሰነ ነገር ልበላችሁ የከብት ስጋ በላቦራቶሪ አድጎ ቢበላና የከብትን እያረዱ ወይ ከብትን ለዚህ ጉዳይ መብዛት ማርባት ቢቆም የክላይሜት ሳይንሶች እንደሚናገሩት በሚገርም ሁኔታ በሀያ አመት ፒሪየድ ውስጥ እስከ 50 ያህል ድረስ መቀነስ ይቻላል ተብሎ ይነገራል ወይም ይገመታል ማለት ነው ስለዚህ ይሄ ነገር በሚገርም ሁኔታ ከአካባቢ ብክለት ጋር ከሙቀት ጋር ከግሎባል ዋርሚንግ ጋር የተያዘ ነው ለምንድን ነው ሲባል ከብትን ማርባት ትልቁ የግሪን ሃውስ ኢፌክት ወይም ኤሚሽን እንዲጨምር በተለይ ደግሞ ሜቴን የሚባለው ከግሪን ሃውሶች ውስጥ አንደኛው ሜቴን ነው ሌላኛው ካርቦን ዳይኦክሳይድ ነው እያለ ይቀጥላል ሜቴንን መቀነስ ይቻላል ለምን የፉድ ን አግሪካልቸር ኦርጋኒዜሽን በዩኤን ስር ያለው ፋኦ የሚባለው ማለት ነው እንዳወጣው ቁጥር መግለጫ ከሆነ የከብት እርባታ 27 ለሚያክለው ወደ አየር ላይ ወደ ከባቢ አየር ላይ ለሚለቀቀው ሜቴን ትልቁን ሚና ይጫወታል ተብሎ ብሎ ተናግሯል ማለት ነው ሜቴን ደግሞ ከካርቦን ዳይኦክሳይድ በመኪናዎች ከሚለቀቀው ጋዝ ይልቅ 8 ፐርሰንት ወይ ደግሞ 80 እጥፍ ግሎባል ዋርሚንግ ለመጨመር እና የኦዞን መቀደድ የአካባቢ ሙቀት እንዲጨምር ፀሐይ ወደ መሬት መታ እንዳትመለስ አፍኑ አየር ላይ የሚያስቀራት ግሪን ሃውስ ኤፌክት ማለት እሱ ስለሆነ ስለሆነ ይሄ ከፍተኛ የሆነ በጣም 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 ለሙቀት መጨመር ትልቅ መዘዝ የሚያመጣ ጋዝ ነው ተብሎ ስለሚነገር ነው ማለት ነው። አንድ ላ በርባታ ሂደት ውስጥ ከ154 እስከ 264 ፓውንድ ሜቴን ጋዝ በየዓመቱ ወደ አየር ላይ ይለቃል። አንድ ከብት አድጎ ታርዶ ከዚህ ዓለም እስከሚሰናበት ድረስ ማለት ነው ምንድን እንዴት ነው አንድ ከብት ይሄን የሚያክል መርዛማ ነገር ወደ አየር ላይ የሚለቀው ያላችሁ እንደሆነ ሳይንሱ ሲምፕል ነው ፈርንቴሽን የሚባል በሳይንስ ሂደት ውስጥ የሚከናወን ከብቶች ሳር በልተው ዳይጀስት በሚያደረጉ ጊዜ በጨጓራቸው ውስጥ የሚከናወን ይሄ እንደዚህ አይነት አለ ይሄ ማለት የናሽናል ፓርት ኦፍ የዳይጀስቲቭ ነው የከብቶች በተለይ ካትል የምንላቸው በጎች ፍየሎችና በሬዎች ላሞች ማለት ነው እነሱ ያን በሚመገቡ ጊዜ ይሄ ቅድም ያልኳችሁ ኢንተሪክ ፈርሜንቴሽን ይከናወናል ያ ሲከናወን በግሳት መንገድ በልቼንግ ይባላል በእንግሊዝኛው አቲንክ በአማርኛ የሚቀራረበው ማግሳት የሚለው ነው በብዛት ያገሳሉ እና ያ በሚያገሱ ጊዜ በቀጥታ ሪሊዝ የሚያደርጉት ነገር እኛ ካርቦን ዳይኦክሳይድ ብቻ እንደምናወጣ እነሱ ካርቦን ዳይኦክሳይድ ከሳምባቸው ይወጣል ተያይዞ ግን ሜቴን በዚህ የዳጀስ ፕሮሰስ ውስጥ የሚፈጠረው ጋዝ በግሳት መልክ ነው ከነሱ ውስጥ የሚወጣው ይሄ ነው እንግዲህ ወደ አትሞስፌሩ እየተለቀቀ ከፍተኛ የሆነ የግሪንሃውስ ኢፌክት አምጥቶ ለግሎባል ዋርሚንግ ኮንትሪቢዩት የሚያደርገው ማለት ነው ሌላው ደግሞ ካርቦን ዳይኦክሳይድ የሚፈጠርበት ሂደት አለ በከብት ማርባት ሂደት ውስጥ በቫሊዩ ቼን ውስጥ ማለት ነው 31 ጊጋቶን የሚያክል የካርቦን ዳይኦክሳይድ ኢኩቪቫለንት በየአመቱ ከከብት እርባታና ከተያዥ ነገሮች በተነሳ ይፈጠራል ማለት ነው ስለዚህ 14.5% የሚያክለው አጠቃላይ የግሪን ሃውስ መለቀቅ ከፋብሪካ ከመኪና ከመሳሰሉት ከሚለቀቀው አጠቃላይ የግሪን ሃውስ ውስጥ 14.5% ኮንትሪቢዩት የሚያደርገው የከብት እርባታ ጋር የተያያዘው የኤሚሽን ሪሊዝ ነው ማለት ነው። እንዴት ነው የሚሰራው ወደ ሳይንሱ እንመለስ አንድን ስጋ እንዴት ነው በላቦራቶሪ ውስጥ የምናጎለብተው አንድን ከብት አርደን ከዛ ውስጥ ያለውን ብልቱን አውጥተን ከምናገኘው ስጋ ጋር የሚመሳሰል እንዴት ነው ላራቶሪ ውስጥ የሚያድገው የሚለውን ተጠይቆ ይሆናል ካልቸርድ ሚት ወይም ላብግሮን ሚት ይባላል ሂደቱ ፋሲኔቲንግ የሆነ የሳይንቲፊክ ፕሮሰስ አለው ከጀርባው ማለት ነው ስለዚህ ባይፓስ ያደርጋል ትራዲሽናል የሆነውን የላይ ስቶክ ፋርሚንግ አንድ ጠቦት አሳድጎ ሙክት አድርጎ ከዛ አርዶ ከዛ በልቶ ከዛ የመሳሰረው ነገር ከማድረግ የሚያወጣ በላብራቶሪ ውስጥ ነገር እንዲከናወን የሚያደርግ ነው ስለዚህ ከዚህ አንጻር ሲምፕሊፋይድ የሆነውን ሳይንቲፊክ ኤክስፕላኔሽን በተወሰነ መንገድ ልንገራችሁ የሳይንስ እውቀቱ ትንሽ ግንዛቤው እንዲኖር ማለት ነው የመጀመሪያው ፕሮሰስ ሴል ሴሌክሽን የሚባለው ነው ይሄ ፕሮሰስ የሚጀምረው ቀደም ሲል እንዳልኩት የስታርተር ሴል ከከብቱ ላይ በመውሰድ ነው ስቴም ሴል ወይም ኢምብሮቲክ ሴል በመውሰድ ያንን ስጋ ሪኢንጂኒየር ለማድረግ እንደገና ለመገንባት በላቦራቶሪ ውስጥ ወይ ደግሞ መስል ክሪኤት ለማድረግ በላቦራቶሪ ውስጥ የሚካሄደው ሂደት ነው ማለት ነው ስለዚህ ስሞል ባዮፕሲ በጣም ከብቱን በማይጎዳ ሁኔታ በምትወሰድ በትንሽ ስሪንጅ ከከብቱ ተወስዶ ነው ፕሮሰሱ የሚጀምረው ማለት ነው ሁለተኛው ሂደት ሴል ካልቲቬሽን ወይም ደግሞ ፕሮሊፈሬሽን ይባላል ያንን ሴል ማብዛት በላብራቶሪ ውስጥ በጣም እንዲጎለብት ማድረግ ይባላል እዚ ጋ ገና ስጋው አላደገም ሴሉን ነው የሚያበዛው ስለዚህ በዚህ ሁኔታ ውስጥ ኒውትሪንት ሪች የሆነ የፔትሪዲሽ ላይ የካልቸር ውስጥ በመግባት ያንን የተፈጥሮ የሚመስል ከንዲሽን ሴሎቹ እንዲያድጉ የሚደረግበት ሁኔታ በአኒማል ቦዲ ውስጥ በከብቱ ሰው ነጽ ያሉት ሴሎች ሊያድጉ የሚችሉበትን ሁኔታ በላብራቶሪ ውስጥ ይፈጠራል ማለት ነው ስለዚህ ይሄ አሚኖ አሲድን ሹገር ወይም ስኳርን እና የተለያዩ ሚኒራሎችን በመስጠት ሴሉ እንዲያድግ ወይ እንዲሆን የማድረጉ ሂደት ነው ማለት ነው ሶስተኛው ዲፍረንሽን የሚባለው ስቴጅ ነው ሴሎቹ በበቂ ሁኔታ ፕሮሊፈሬት ካደረጉ ከተባዙ ካደጉ በኋላ በዲፍረንሽን ፕሮሰስ ውስጥ ያልፋሉ ይሄ ማለት ምን ማለት ነው ስፔሲፊክ ታይፕ ኦፍ ሴልስ እንዲፈጠሩ ዲፍረንሽት አድርገው እንዲወጡ ያ እነዛ ስፔሲፊክ የሆኑት ሴሎች ከብዙ ሴል ውስጥ ከወጡ በኋላ የሚት መስል ወይ ደግሞ ሚትን ለመፍጠር የሚችሉት ሴሎች ተለይተው እንዲበጡ እንዲበቁና ብቁ እንዲሆኑ ያደርጋል ማለት ነው ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላል አንዳንዶች ደግሞ ፋሽን አንዳንዶች ጉልበት ሲሉ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርጡ ዘራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች ይዘረምሉ ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው የሰው ልጅ ምን ይችላል ምን ድረስ ይጠበባልን አሳይተናል ፊሶን ቅንጡ መኖሪያ ቤቶች ለጎበዝሰው ደመወዙ የበረታ በጥበብ ይኖራል ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁን ፊሶን ሪል Estate ለተሻለ ኑሩ አራተኛው ስትራክቸሪንግ የሚባለው ነው እንግዲህ ስጋው ቅርጹን እንዲይዝ መስሉ ቅርጹን እያያዘ እንዲመጣ የሚደረግበት ሂደት ነው ይህንን አይነት ቴክስቸር የተመሳሳይ የተፈጥሮ ስጋን የሚመስለውን ስጋ ለመፍጠር ይሄ ነገር ሴሉ ስትራክቸርድ መሆን አለበት አሴምብልድ መሆን አለበት ሪኢንጂነር በሆነ በሰው ሰራሽ ወይም በላቦራቶሪ ሂደት ማለት ነው ኮምፕሌክስ የሆነውን የተፈጥሮ የስጋ መስልን ቲሹ ስትራክቸር እንዲይዝ ማለት ነው ይሄ በሁለት አይነት መንገድ ይደረጋል አንደኛው ስካፎልዲንግ የሚባል ሂደት አለ ስካፎልዲንግ ማለት ልክ ህንፃ ስካፎልዲንግ ታቃላችኋል ህንፃ ሲሰራ ስካፎልዲንግ ተደርጎ እዛ ላይ ተደርጎ ተወጣጥቶ ነው ህንፃው የሚሰራው ስካፎልዲንግ ተደርጎ ሴሉ እዛ ውስጥ ገብቶ ስጋው ሲያደግ በዛ በስካፎልዲንግ ቅርጽ መሰረት መስሉ እንዲያድግ የሚደረግበት የመጀመሪያው ሂደት ነው ሁለተኛው ደግሞ ትሪዲ ፕሪንቲንግ ነው ትሪዲ ፕሪንቲንግ ከዚህ በፊት ብዙ ጊዜ ጠቅሽላቸኋል በትሪዲ ፕሪንተር የተለያየ ሰውነት ኦርጋኖች ካርቲሌጅ የደም ትቦ ነው ስለዚህ ስጋ ለማብቀልም በላቦራቶሪ ውስጥ ለማብቀል በለው እንግዲህ ሌላ ትርም ስለሌለው ጥቅም ላይ እነዚህ ካልቸር የሆነውን ሲል ፕሪንት በማድረግ የሚፈለገውን አይነት የስጋ ቅርጽ ያለው የመስል ያለው የስጋ ቅርጽ ያለውን ነገር በትሪዲ ፕሪንተር አማካኝነት ስጋውን ማተም እንደማለት ሊሆን ይችላል ማለት ነው ስለዚህ በዚህ መንገድ አራተኛው ስቴፕ ወይም ስትራክቸሪንግ ይከናወናል ማለት ነው አምስተኛው ስቴፕ ወይ ደግሞ የመጎልበት የመብሰል ሂደቱ ነው ስጋው ወደ ስጋነት የሚቀየርበት ሂደት ነው ስለዚህ በዚህ ሂደት ውስጥ በላቦራቶሪ ውስጥ በተለያየ አይነት ኢንቫይሮመንታል ሁኔታ ውስጥ ተቀምጦ ይሄ ሁኔታ ወደ ስጋነት የሚሄድበት ሂደት በራሱ ይቀጥላል ማለት ነው የመጨረሻው ስቴፕ ሃርቨስቲንግ ወደሞ ልክ ቄራ ከብት ብልቱን እንደምትወስዱት ሃርቨስቲንግ ወይ የለቀማ ሂደት ወይ የመሰብሰብ ሂደት ነው በዛ ሂደት ስጥ ካለፉ በኋላ ስጋው ብቁ ሆነ ይባላል የሚያስፈልገው ኢንስፔክሽን ተደርጎለት ወደ ገበያ ወይም ለምግብ የሚሄድበት ሂደት ነው ማለት ነው እንግዲህ ይሄ ቴክኖሎጂ እንዳልኳቸው ከ350 ከ11 አመት በፊት አንዲት በርገርን ለመስራት ወደ 11 ዶላር ዛሬ ላይ ከዛ ወደፊት ደግሞ በሳንቲም ደረጃ ይወርዳል ተብሎ ይጠበቃል ስለዚህ በ235 ምናልባትም በላውራቶ ውስጥ ያደገ ስጋ ተፈጥሮ የከብት ስጋ እጅግ በጣም ያነሰ ዋጋ ያለውና በጣም ተመሳሳይ ሆኖ ለህዝብ ይቀርባል የሚል እንግዲህ መላምት አለ ማለት ነው ነገር ግን አሁንም ጥያቄው በህዝብ ዘንድ ቅቡል ይሆናል ወይ ህዝቡ እንደ ተፈጥሮ ስጋ ተመሽቶት ይበላል የሚለው ነገር የሁሉም ዓለም ላይ ያለ በምግብ ባህል ውስጥ በጣም ቱባ ነው እንግዲህ የምግብ ባህል የሰው ልጆች የምግብ ባህል ቱባ ነው ብዙ አይነት የምግብ ባህል ውስጥ አደረጃጀትና ና ከአንድ ኮሚኒቲ ሌላ ኮሚኒቲ ሊያያል ስለዚህ በዛ ሂደት ውስጥ ሁሉ አልፎ ይሄ ነገር ኖርማል የምግብ ስርዓት ውስጥ ይገባለ የሚለው እንግዲህ በወደፊት ፊውቸር ኦፍ ፉድ የምንመልሰው ጥያቄ ይሆናል ማለት ነው ሁለተኛው ደ ፊውቸር ኦፍ ፉድ እንግዲህ የሚያካትተው ተብሎ የሚጠበቀው ቨርቲክል ፋርሚንግ የከተሜ እርሻ ብላችሁ ተወስችላላችሁ ነገር ግን የከተማ ውስጥ መሆነ አይጠበቅበትም ነገር ግን ሽቅብ እርሻ ወይ ደግሞ በእንግሊዝኛ በጣም በተለመደ አጠራር የሚታወቀው በእንግሊዝኛ ነው ቨርቲካል ፋርሚንግ ወደ ላይ የሚታረስ እርሻ ማለት ምን ማለት ወደ ላይ እንደሆነ በደንብ እናብራረዋለን በነገራችን ላይ በአለም ላይ ግሎባል ቨርቲክል ፋርሚንግ ማርኬት በጣም እያደገ መጥተዋል ከቅርብ ጊዜ ወዲህ ሶስት ነጥብ አንድ ቢሊዮን ዶላር ነበር በ2020 በጣም በአጭር ጊዜ ውስጥ አሁን ላይ ወይም ደግሞ ወደፊት ከስድስት ዓመት በኋላ 241 ቢሊዮን ዶላር ይሆናል ተብሎ ይጠበቃል ግሎባል የማርኬት ሼሩ የቨርቲክል ፋርሚንግ ስለዚህ በጣም ሲሪየስሊ የተካሄደበት ያለ ነገር እንደሆነ ማሰብ ትችላላችሁ ለምን አስፈለገ ያለን ጊዜ ቀደም ሲል መግቢያ ላይ እንደተቀስኩት ነው ዓለማችን የህዝብ ቁጥሯ በጨመረና ግሎባል ዋርሚንግ ጨምሮ የእርሻ ስርዓቱ መሬት እንደ ልብ ምርታ ለማምረቱ ድርቁ ሁሉ ድራውቱ በተካሄደ በመጣ ቁጥር ኦልተርናቲቭ የሆነ ሶሉሽን ከዚህ በፊትም የምግብ ስርዓታችን ውስጥ ኢኖቬሽን ቴክኖሎጂ ሳይንስ ገብቶ ብዙ ነገር እንዳደረገው ቀድም እንዳልኩት ትራክተር ፈርቲላይዘር ሌሎችም ነገሮች አሁንም ቀጣ የሆነ ኢኖቬሽን ለዓለማችን በቂ ምግብ ለማቅረብ ለህዝቦቿ ያስፈልጋል የሚል እሳቤ ነው ስለዚህ ቨርቲካል ፋርሚንግም ከዛ የመነጨ የፈጠራ ሀሳብ ነው ማለት ነው ስለዚህ በቨርቲካል ፋርሚንግ የመሬት ይሄን ያህል ጋሻ መሬት የግድ ያስፈልገኛል አለዚያ ገበሬ የሆን አልቻልኩም የሚባል ኤክስኪዝ የለም በትንሽ የቦታ ላይ ሽቅብ እስከፈለጋችሁ ድረስ ልክ ፎቅፎቅ እኔም መስራት የምችለው ሀያ ፎቅ ነው አስር ፎቅ ነው ወይም ደግሞ አምስት ነው እንዳለ እንደምትሉት ሁሉ ቨርቲካል ፋርሚንግም እንደ ቴክኖሎጂ እንደ ብቃታችሁ ደስካ ሰማይ ነው የሚወስነው ነው በሚባል ደረጃ መሰራት የሚችል ነው በትንሽዬ ቦታ ላይ ማለት ነው ቤዚካ የቨርቲካል ፋርሚንግ ኮንሰፕት እንደ ፍሎር የተሰራለት ስታካፕ በሆነ ሁኔታ ሌየርስ ኦፍ ሌየርስ ኦፍ ክሮፕስ እንዲበቅሉ በኢንዶር ቴክኒክ ወይ ደግሞ በቤት ውስጥ አይነት ስርዓት እንዲበቅሉ ነው የሚያስፈልገው ይሄ በመሆኑ ሂደት ውስጥ 95 የሌስ አነስተኛ የሆነ የውሃ መጠን ይጠቀማሉ ምርታማነቱም ጥሩ ሆኖ ማለት ነው ስለዚህ የላይት ሲስተሙ ና የመሳሰለውም በራሱ በፀሐይ ፎቶሲንተሲስ የመሰለውን ነገር የሚገኝበትን ሳይክልና ና ኢንዶር በሆነ በተለያየ አይነት የኤልኢዲ ላይት እና በመሳሰሉትና የውሃ አመጋገብ ስርዓቱ ለነዛ ክሮፖች እንዲያድጉ የሚሰጠው የፉድ ኒውትሪንትስ አማካኝነት ነው እንግዲህ በኢንዶር መሬት ሳያስፈልግ አፈር ሳያስፈልግ ሽቅብ የሚፈለገውን አይነት እርሻ ማከናወን ይቻላል የተባለው ለጊዜ በጣም የተለመደ የሆነው ለቨጅተብል ነው ለአትክልቶችን አለመሳሰሉት በጣም ሰፊ ስራ እየሰራ ይገኛል ይሄ አዲስ ቴክኖሎጂ ማለት ነው ውሃው ደግሞ በጣም የበለጠ ደስ የሚለው ምንድነው ነው ውሃ ውስጥ አፈር መጦት ቀረ እንደምትሉት አይነት አደለም የሚወስደውን ያህል አትክልት ይወስድና የቀረው ነገር አይባክንም ተመልሶ ሪሳይክል ሆኖ ተመልሶ ይሰራል ስለዚህ ብዙ የሆነ የውሃ ብክነትን እጅግ በጣም አድርጎ ይቀንሳል ማለት ነው ይሄው ቴክኒክ ምንድ የሚባለው የክሎዝድ ሉፕ ሃይድሮፎኒክስ ሲስተም ስለሚባል እና ኤሮፎኒክስ ሲስተም ስለሚባል ውሃን ሪሳይክል ያደርጋል ኒውትሪንትን ሪሳይክል ያደርጋል በላይት አማካኝነት በጣም በተቀላጠፈ ሁኔታ አትክልት እንዲያድግ ያደርጋል ማለት ነው ስለዚህ ቨርቲክል ፋርሚንግ ምንድነው ጥቅሙ ያላችሁ እንደሆነ ቅድም እንዳልኩት ውሃም በጣም በጣም የውሃ ብክነትን በጣም ይቀንሳል በጣም ከዛ ባሻገር ግን ዌዘር ፕሩፍ ደግሞ ምንም አይነት የአየር ሁኔታና የቦታ አይነት የማይወስነው የእርሻ ስርዓት ብላችሁ ልትወሱ ይችላላችሁ ስለዚህ ፍሬሽ ፍሩቶችን ቬጅተብሎችን ኦኬ አሁን ክረምት አልፏል ስለዚህ ይሄኛ ቆስጣ አሁን አይበቅልልኝም አፕል አሁን አይበቅልም ሲዝኑን እንጠብቅ ይሄ የብርቱካን ጊዜ አይደለም ይሄ የሙዝ ጊዜ አይደለም ሳንል ኦል ሲዝን 12ቱን ሞር በኢትዮጵያ ደግሞ 13ቱን ሞር እነዚህ ነገሮች ማብቀል የሚቻልበት ሁኔታ ነው አሁን ደግሞ ድርቅ መጣ በቃ ዝናቡ መቼ የሚወርደው ምን ሳይባል ክላይሜት ሳይበግረው ማድረግ ይቻላል ማለት ስለዚህ እጅግ በጣም ሞቃታማ ከሚባል በረሃ ጨምሮ እስከ አርክቲክትና እስከ አንታርክቲካ ያለው አይሲ የሆነ ቦታ ላይ ሁሉ ይሄንን ነገር በቴክል ሴታፕ ማድረግ ከተቻለ ማብቀል ይቻላል ለዛ ነው እንዲሁም የቨርቲክል ፋርሚንግ ሙከራና ምርምር በጣም በጣም በጥልቀት የተካሄደ ያለው ወደፊት የሰው ልጅ ከምድር ውጭ ቢኖርስ አፈርና ውሃ ምናቋ ነገር የሌለበት ማርሴሎ መኖር ቢጀምርስ ጨረቃ መኖር ቢጀምርስ የሚለው የፊቸሪስቲክ እሳቤ ላይ ቨርቲካል ፋርሚንግ ይሄንን ነገር ይፈታል ከሚለውም አንጻር ናሳም በቨርቲክል ፋርሚንግ ላይ የተለያዩ ሙከራዎችን ከሌሎች ተቋማት ጋር በመሆን ያካሂዳል ማለት ነው እና እንግዲህ ፊቸር ሲቲዎችን አስቡ ቢልዲንጎች ጋር ምናልባትም ነሰሰር ለዚህ ብቻ ተብሎ የሚሰራ ፎቅ ሳይሆን ያሉት ፎቆቻችን ግርግዳዎቻቸው ጣሪያዎቻቸው የመሳሰለው ከቨርቲካል ፋርሚንግ ሰፖርት እንዲያደርጉ አርኪቴክቸሩ በዛ መንገድ ተሰርቶ በግሪነር የተሞሉ እነዛ ግሪነሮች ደግሞ ምን በላውን ፍሩት እና ቬጅተብል የሚያመርቱልን አይነት ፊቸሪስቲክ ሲቲ አስባችሁታል ስለዚህ ቪዥነሪዎች እና አርበን ፕላነርስ እና ሳይንቲስቶች እንዲ አይነት ፊቸሪስቲክ ሲቲ ሰስቴናብል ሲቲ ይመጣል በተለይ ደግሞ ከአርበን ኢንፍራስትራክቸር ከከተማው የማስተር ኤርፕላን ጋር ከከተማው መሰረተ ልማት ጋር ብሌንድድ የሆነ ውበትም ያለው ምግብ የሚሰጥ አይነት ፊቸሪስቲክ ሲቲ እርሻን በከተማ ውስጥ ቨርዲክሊ ማድረግ ይቻላል የሚል ራ ይዘው የተለያዩ አይነት ሙከራዎችንም እያደረጉ ይገኛል ማለት ነው ከዚህ ጋር በተያዘ ዛሬ ላይ ፕራክቲካሊ በጣም ጥሩ እመርታ እያሳየች ያለች ሀገር ሲንጋፖር የምትባል ሀገር ነች ሲንጋፖር ምናልባትም በአጭር ጊዜ ውስጥ ከደሃ ሀገርነት እጅግ በጣም የበለጸጉ ከሚባሉት ቁንጮ ሀገሮች ውስጥ የተቀመጠች በጣም ትንሽ እንደሆነች ታውቃላችሁ ስለ ሲንጋፖር ታሪክ የዛሬው ዝግጅት አላማ ስላልሆነ ስለሱ ብዙ አሌደም ግን አጥኗት ሲንጋፖርን ብቻ ቁጭ ብላችሁ ብታጥኖ በጣም ብዙ አስደናቂ ነገር ትማራላችሁ እና ሲንጋፖር በአሁን ሰዓት ላይ በጣም ባለጸጋ ሀገር ብትሆንም በጣም የቦታ የማርሻ የማልሚያ ቦታ እጥረት ስላለባት እጅግ በጣም ዘጠና ፐርሰንት ያህል የምግብ ግብአቷን የምታገኘው በኢምፖርት ነው ያ ማለት በሌሎች ሀገር ፕሮዳክሽን ላይ ተወስናች ማለት ነው ኢማጂን ኢምፖርት ከምታደረግባቸው ሀገሮች ፕሮዳክሽን ቢጠፋ ጦርነት ተፈጥሮ ቢሆን የትራንስፖርቴሽን ችግር ቢፈጠር የፖለቲካል ኢሹ ቢፈጠር 9 ፐርሰንት ያህል ምግብ ኢሚዲየትሊ ከቴብሏ ላይ የምታጣ ሀገርነች ማለት ነው ስለዚህ ይሄ በጣም ያሳሰባ ስለሆነች ባለጸጋም ሀገር ስለሆነች ለዚህ ነገር ግሎባል ክራይሲስ ሀፕን ቢያደረግ እኔ ምን ህዝቤን ምን ብላለሁ ከሚለው እሳቤ ይመስላል የራሷን ፉድ ዲፐንደንሲ በኢምፖርት ላይ ወይ ሀገር ውስጥ በሚገባ ኢምፖርት ላይ ያልተመሰረተ ነገር ኢኖቬቲቭ ምል ስራ ብላ ስታስብ መጀመሪያ አይኗን የጣለች ቨርቲካል ፋርሚንግ ላይ ነው ማለት ነው ስለዚህ ቨርtካል ፋርሚንግ ምናልባት በትክክል ከተሠራ 20 እጥፍ ድረስ ሞር ይልድ ፐሪስኩር ሜትር ከትራዲሽናል ከሆነው የፋርሚንግ አሰራር እንደሚሰጥ በትንሽ አፈር በምንም አፈርና በትንሽ የውሃ ይህን ማድረግ ስለሚታሰብ ማድረግ እንደሚችል ስለታወቀ በዚህ አይነት ሁኔታ ውስጥ ሲንጋፖር ገብታ በርካታ በርካታ ስራዎችን እየሰራች ይገኛል ስለዚህ ከዚህም አንጻር ቢ ቤዚክሊ በአሁኑ ላይ ፍሩት ሲሆን ሙሉ ደረጃ በሚባል ሳይሆን በሙከራ ደረጃ ያንን በማሳደግ ደረጃ ላይ ትገኛለች ቨርቲካል ፋርሚንግን በሰፊው በመጠቀም ሲንጋፖር ተመልካቾቼ የዛሬው ፕሮግራም ይሄን ይመስል ነበረ ቀደም ሲል መግቢያ ላይ እንዳልኳችሁ በሁለት ክፍል አቀርባለሁ ስላልኩት ዘ ፊቸር ፉድ ወይ የወደፊቱ የምግብ እጣ ፈንታ የዓለማችን ህዝብ ከ9 ቢሊዮን በላይ በሚሆንበት ሁኔታ ላይ በ2050 በፈረንጆቹ አቆጣጠር የምግብ ዋስትና ጉዳይ ግሎባል ኮስችን ነው ለፖሊሲ ሜከሮች ለሳይንቲስቶች ለኢኖቬተሮች ለምግብ ባለሙያዎች ክራይሲስ ነው እና ከዚ አንጻር ከዚህ በፊት በታሪክ ኢኖቬሽን ሳይንስ ቴክኖሎጂ በምግብ ስርዓታችን በእርሻ ስርዓታችን ውስጥ ገብቶ ጣልቃ ገብቶ ብዙ ነገራችን እንዳስተካከለው የህዝብ ቁጥራችንን የሚመጥን ምግብ ማቅረብ እንደቻለው ትራክተር ባይመጣ አለም ሁሉ በሞፈር ቢያርስ አስቡት ህዝቡ የሚራበት ሁኔታ ነበር ስለዚህ አሁንም አሁን ደግሞ የባሰ ቁጥሩ እየጨመረ ነውእና በጣም ግሎባል ላንድስኬፑ ስኬፑ ኢኮኖሚክ ሁኔታው እንደ በፊቱ አይደለም እና ለዚህ ሳይንስ ቴክኖሎጂ ኢኖቬሽን ጣልቃ መግባት አለበት ከሚል አንፃር በአራት ነገሮች ላይ ፊቸር ኦፍ ፉድ ምን ይመስላል በሚል በመጀመሪያው ክፍል ፕሮግራም ስለ ላቦራቶሪ ስላደገ ስጋ እንዲሁም ደግሞ ስለ ቨርቲካል ፋርሚንግ ሽቅብ ፋርም በከተማ በየትኛውም ቦታ ላይ ሊያድግ ስለሚችል የእርሻ ስርዓት ያቀረብኩላችሁ ነበረ ከዝግጅቱ እንደተማራችሁ አዳዲስ ነገር እንደጨበጣችሁ ተስፋ አድርጋለሁ አሴቶቻችሁን ጻፉልኝ ሳምንት ከዚሁ ጋር በተያያዘ በሁለተኛ ክፍል ነው የምንገናኘው ሁለተኛው ክፍል ላይ ደግሞ የምንጫዋወተው ፐርሶናላይዝ ኒውትሪሽን ልክ ተሰፍቶ እንደሚለበስ ልብስ እና ሱፍ ለሰውየው ለሴትየዋ በጄኔቲክ ሜካ? በባዮሎጂ ፎርሜሽኑ አልክ የተመጠነ የምግብ ስርዓት መስጠት የሚለው የወደፊቱ የምግብ ደግሞ ሂደት እንደሆነም ይነገራል ዋናነት ደግሞ የምግብ ብክነትን መቀነስ ይህንን ክራይሲስ ለመቀነስ ትልቁ ሚና ይጫወታል በሚል ከዛ አንጻር ኢኖቬሽን ቴክኖሎጂ አንዳንድ ሚናዎችን እየተጫወተ መሆኑን የሚያሳይ ፕሮግራም ነው ማቀርብላችሁ ሳምንት እስከምንገናኝ